ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? አንድ ሰዓት ነው አሁን ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው የዛሬ ሰኞ ቲቪ 57 አሁን ይጀምራል። አበይት ነጥቦቹን እናሆ። የፍትህ ተደራሽነትን እውን ለማድረግ ባህላዊ ፍርድ ቤቶችን ማጠናከር እንደሚገባ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ተናገሩ። በሜክሲኮ ፕሬዝዳንታዊ ምርጫ ሴቷ እጩ ክላውዲያ ሼን ባኡም አሸነፈ። ሰለሞን ኃይለ ኢየሱስ ነኝ፣ አብራችሁን ቆዩ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኤፍኤም አዲስ 97.1 በኩል ለ100 ቀናት ንባብን ሲያበረታታ መቆየቱ ሌሎች መገናኛ ብዙሃን ትምህርት ሊቀስሙበት ይገባል ሲሉ ተናገሩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የሰከነ የሚያሰላስልና በሀሳብ ልዕልና የሚያምን ማህበረሰብ ለመገንባት ንባብ ወሳኝ ስለመሆኑ ጠቁመዋል። ማንበብ ባህል፣ መጽሐፍትም ቤተኛ እንዲሆኑ እንደ ሀገር መስራት አለብንም ብለዋል። ጠቅላይ ሚኒስትር አብይ አህመድ የንባብ ባህል ለመገንባት ወሳኝ የሆኑትን አብያተ መጽሐፍት በአዲስ አበባና በክልል ከተሞች እየገነባን ነው ያሉት ጠቅላይ ሚኒስትር አብይ አህመድ በጀመርነው የዲጂታል ኢትዮጵያ መርሃ ግብር በኩል መጽሐፍትን በቀላል መንገድ ለማዳረስ እንደሚሰራም ገልጸዋል። ጠቅላይ ሚኒስትሩ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኤፍኤም አዲስ 97.1 በኩል በ2016 ለ100 ቀናት ንባብን ሲያበረታታ መቆየቱን አንስተው ሌሎች መገናኛ ብዙሃንም በተመሳሳይ መንገድ ንባብን እንዲያበረታቱ ጥሪያቸውን አስተላልፈዋል። መጪው ክረምት ነው፣ ብዙ ወጣቶች እረፍት ላይ ይሆናሉ ያሉት ጠቅላይ ሚኒስትር አብይ አህመድ ጊዜያቸውን በንባብና በበጎ ፈቃድ አገልግሎት እንዲያሳልፉ በብርቱ ልንሰራበት ይገባል ሲሉም መልእክት አስተላልፈዋል። የፍትህ ተደራሽነትን ለማረጋገጥ ባህላዊ ፍርድ ቤቶችን ማጠናከር እንደሚገባ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ተናገሩ። የማህበረሰብ ፍትህ ሚና በኢትዮጵያ የፍትህ ዘርፍ በሚል የባለድርሻ አካላት ውይይት እየተካሄደ ነው። በውይይቱ ላይ የተገኙት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ባህላዊ ፍርድ ቤቶች መደበኛ ፍርድ ቤቶችን በማገዝ የፍትህ ተደራሽነት ላይ የጎላ ሚና እንዳላቸው ገልጸዋል። ለዚህም እነኚህን ተቋማት ማጠናከርና መደገፍ እንደሚገባም ፕሬዝዳንቱ አክለው ገልጸዋል። በመድረኩ ላይ የባህላዊ ፍርድ ቤቶች ዳኝነትን በተመለከተ ጥናታዊ ጽሁፎች ቀርበው ውይይት ተደርጓል። የፍትህ ሚኒስትሩ ጌዲዮን ጢሞቴዎስን ጨምሮ የፍትህ ስርዓቱ ባለድርሻ አካላት በውይይት መድረኩ ላይ ተሳትፈዋል። ኢቲቪ ዜና 57ን እየተከታተላችሁ ነው። አሁንም አብራችን ዝለቁ። የተፈጥሮ ጸጋ ቅርስና ታሪካችን፣ የጋራ መልካችን፣ ሰንደቅ ዓላማችን፣ የጋራ ስማችን፣ ደማቁ አበባችን፣ ውብ ምልክታችን፣ አንጋፋው ተቋማችን፣ የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተና የእድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር ሱፐር አፕ ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር ሱፐር አፕ የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ ኢትዮ ቴሌኮም። ተመልሰናል። ከኢቲቪ ዜና 57 ጋር ናችሁ። የግብርናውን ዘርፍ ምርታማነት ለማሳደግ ከተረጅነት መላቀቅ ይገባል ሲሉ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን ጥሪ ያቀረቡ። ርዕሰ መስተዳድሩ ከተረጅነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል መሪ ሀሳብ ከድህነት ለመላቀቅ በሚያስችሉ ጉዳዮች ዙሪያ ከክልሉ ከፍተኛ አመራሮች ጋር መክረዋል። በሀገር አቀፍ ደረጃ ድህነትን ለመቅረፍ የተጀመረው እቅድ መነሻ በማድረግ በቤንሻንጉል ጉሙዝ ክልልም በክልሉ አደጋ ስጋት ስራ አመራር ኮሚሽን አስተባባሪነት የግብርናውን ዘርፍ ለማነቃቃት የሚያስችል ሰነድ ተዘጋጅቶ ወደ ስራም ተገብቷል። ርዕሰ መስተዳድሩ ከክልሉ አመራሮች ጋር ባደረጉት ውይይትም የግብርና ስራዎችን በማስፋት ምርትና ምርታማነትን ማሳደግ እንደሚገባም ጠቁመዋል። እኛ ጋር ግን ቁጥቁጥ የሆነ እርሻ ነው ያለው። አሁን በዚህ ተጠቅመን በመንግስት መዋቅር፣ በመንግስት የተለያዩ አደረጃጀት ተጠቅመን
ማስፋት አለብን፣ ማረስ አለበት፣ መታረስ አለበት። እዚህ ያለው የተንበሸበሸ ምርት ማምረት አለብን። እንደ ቤንሻንጉል ማለት የተንበሸበሸ ለፋብሪካ የሚሆን ለተረጂዎች የሚሆን እና ህዝቡን ትምህርት ወስዶበት ደግሞ ራሱን እንዲችል የሚያደርግ አካሄድ መከተል አለብን የሚል አቅጣጫ ተቀምጧል። መንግስት በጀት መድቦ ትራክተሮችን ምንጣሮ አድርገን የተለያዩ ሰራተኞች እዛ ቀጥረን አሰርተን የተሻለ ምርት የምናመርትበት ሁኔታዎች መፈጠር አለበት። ሪፖርተራችን ጀማል አህመድ እንደዘገበው የሌማት ትሩፋት ስራዎችን ማጠናክሮ በማስቀጠል ከተረጅነት ለመላቀቅ የተጀመረው ንቅናቄን ማሳካት እንደሚገባ ርዕሰ መስተዳድሩ አክለው ገልጸዋል። ቢያንስ ሰፊ መሬት ያለበት 10 ሄክታር ምናልባት ጠበብ ያለው መሬት ያለበት አካባቢ ከሆነ ደግሞ ምንድነው 5 ሄክታር እንዲያዘጋጁና ለአትክልትና ፍራፍሬ፣ ለከብት እርባታ፣ ለዶሮ እርባታ፣ ለአሳ፣ ለተለያዩ የሌማት ትሩፋት እንትኖች በሙሉ እዛ ላይ እንደ ሞዴል እንድንጠቀምበት በሚል አቅጣጫ አስቀምጠን ኢቭን አቅጣጫ ብቻ ሳይሆን መመሪያ ማዘጋጅተናል። በየዞን ማዕከላት አሶሳ ላይ፣ ከማሽ ላይ፣ መተከል ላይ ይቀጥላል። በዛ በተመሳሳይ ወረዳዎች እንደዚህ እያስቀጥሉ የሚሄዱበት ሁኔታዎች መፍጠር ያስፈልጋል። ዜናዎቻችን እንደቀጠሉ ናቸው። ኢትዮጵያ የምታስተናግደው ሀገራዊ የአቪዬሽን ደህንነት ኦዲት መደረግ ጀመረ። የአቪዬሽን ደህንነት ኦዲት ከ12 ዓመታት በኋላ የሚደረግ ሲሆን በቦሌ ዓለም አቀፍ አውሮፕላን ማረፊያና በሌሎችም የሀገር ውስጥ የአውሮፕላን ማረፊያዎች ያለውን የደህንነት ስራ የሚፈትሽም ይሆናል። በኢትዮጵያ አውሮፕላን ማረፊያዎች የዓለም አቀፉን የሲቪል አቪዬሽን ድርጅት መስፈርት ያሟላ የደህንነት መሰረት ልማት እንዲኖራቸው ተደርጎ እየተሰራ ስለመሆኑ በመርሃ ግብሩ ተገልጿል። የኢትዮጵያ ሲቪል አቪዬሽን ድርጅት የዓለም አቀፉን የሲቪል አቪዬሽን ድርጅት ስምምነት በመፈረም ከአፍሪቃ ቀዳሚ ሆኖ ላለፉት 80 ዓመታት አብሮ እየሰራ ስለመሆኑም ተነስቷል። የብሔራዊ መረጃና ደህንነት አገልግሎት ምክትል ዲሬክተር ጀኔራል የሀገር አቀፍ የአቪዬሽን ደህንነት ኮሚቴ ሰብሳቢ ሲሳይ ቶላ በአማካኝ በአመት ከ10 ሚሊዮን በላይ መንገደኞችን እንደዚሁም ከ700,000 ቶን በላይ የካርጎ ጭነት የሚያጓጉዘው የኢትዮጵያ አየር መንገድ ደህንነትን ማረጋገጥ የአገልግሎት መስሪያ ቤታችን ተቀዳሚ ተግባር ነው ሲሉ ገልጠዋል። Distinguishing the importance of aviation to our nations. የአቪዬሽን ዘርፉ ለሀገራችን የኢኮኖሚ እድገትና ለዓለም አቀፍ ግንኙነት ሚናው የጎላ ነው። ኢትዮጵያ ዓለም ላይ ካሉ የአየር ትራንስፖርት ማዕከሎች አንዷም ነች። ስለዚህ የደህንነት ጥበቃ አቅማችንን በየጊዜው ማዘመን ያስፈልጋል። ብሔራዊ መረጃና ደህንነት አገልግሎትም ዓለም አቀፍ ደረጃውን የጠበቀ ጠንካራና አስተማማኝ የአቪዬሽን ደህንነት ስርዓትን ለመዘርጋት እየሰራ ይገኛል። በጋራ ደህንነቱ የተጠበቀ የአቪዬሽን አገልግሎት ተደራሽ ማድረግ እንችላለን። ለዚህም የዓለም አቀፉ አቪዬሽን ድርጅት እገዛ እንዲያደርግልን እንጠይቃለን። To provide a reserved support to our effort. የዓለም አቀፉን የሲቪል አቪዬሽን ድርጅት ኦዲተሮች ለስራቸው አስፈላጊው ድጋፍ እንደሚደረግም ተገልጿል። ዘገባው የሪፖርተራችን ሶሎሞን ከበደ ነው። ለዘንድሮው የመኸር እርሻ ዝግጅት የአፈር ማዳበሪያ ለአርሶ አደሮች እየተሰራጨ እንደሚገኝ ማዕከላዊ ጎንደር ዞን አስተዳደር አስታወቀ። የዞኑ ዋና አስተዳዳሪ ወርቁ ኃይለ ማርያም ለኢትዮጵያ ቴሌቪዥን እንደገለጹት ለመኸር እርሻ የሚውል እስካሁን ከ54,000 በላይ የአፈር ማዳበሪያ ለአርሶ አደሮች ተሰራጭቷል። በዞኑ የሚታረስ መሬት ከ500,000 ሄክታር በላይ ነው። ይሄ በአሁኑ ሰዓት እንደምታየው የግንቦቱ ዝናውን በጣም ቆንጆ ጥሩ ተመጣጣኝ ለእርሻ አመቺ የሆነ ወቅት ተፈጥሯል። ይህንን ወቅት ተፈጥረ ግብዓት በማቅረብ በኩል ከአሁኗ በተሻለ መንገድ ጥሩ እንቅስቃሴ እየሄድን ያለንበት ጉዳይ ነው ያለ። በዚህ አመት ከ580,000 ኩንታል በላይ ማዳበሪያ እናቀርባለን ብለን እስካሁን ድረስ 61% ከእጃችን ገብቷል። ቀሪው ደግሞ ያው ዘግይተው ለሚሰሩ ሰብሎች ሐምሌና ነሐሴ አካባቢ ላይ ነው አብዛኛው አቀፍ የሚዘራ ይደርሳል። በዚህ በኩል የማዳበሪያ ችግር በፍላጎት ከመቼውም ጊዜ በላይ የገበሬውና አርሶ አደሩን ፍላጎት ለማሟላት ምንም አይነት ችግር አላጋጠመንም እስካሁን ድረስ። ምርጥ ዘርን በማቅረብ በኩል በዚህ አመትም ችግር የለብንም። ማንኛውም ምርጥ ዘር ለአርሶ አደሩ እያቀረብን ያለንበት ጉዳይ እንዳለ የሚያሳይ ነገር ነው ያለ። የማዕከላዊ ጎንደር ዞን እንደ ሰሊጥ፣ ማሽላና የተለያዩ የግብርና ምርቶች በስፋት የሚመረትበት አካባቢ በመሆኑ በዘንድሮ መኸር እስከ 18 ሚሊዮን ኩንታል ምርት እንደሚገኝም ዋና አስተዳዳሪው አመላክተዋል። እኛ አካባቢ ላይ በጣም በክላስተር ምቹ የሆኑ ቦታዎች አሉ። ጤፍ አለ፣ ሰሊጥ አለ፣ ማሾ አለ። የተለያዩ ሰብል አይነቶችን እንደየሰብል አይነታቸው ላይ እንደየአካባቢው አየር ጸባይ ሁኔታ በክላስተር ዝግጅት አጠናቅናል። በጣም በከፍተኛ ደረጃ
ከ300 እና ከ400 ሺህ ሄክታር በላይ አብዛኞቹ ሰብሎች በክላስተር የሚዘሩ ናቸው። እነዚህን ለማጠናቀቅ በቂ ዝግጅት አድርገን እየሰራን ያለንበት ጉዳይ ነው ያለን። በእኛ ዞን ከ16 እስከ 18 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ የሚጠበቅበት ሁኔታ ነው ያለ። ስለዚህ ይህን ለማድረግ በቂ ዝግጅታችን ከወዲሁ አጠናቅናል። የቅድመ ዝግጅት ስራዎቻችን በጣም ጥሩ ናቸው። ስለዚህ የተሻለ ምርት ካምናው በተሻለ ምርት እናገኛለን ብለን በብዙ መንገድ ታሳቢ አድርገን እየሰራን ያለንበት። በጭሮ ከተማ የሚስተዋለውን የፕላስቲክ ብክለት ለመቀነስ እየተሰራ ስለመሆኑ የምዕራብ ሐረርጌ ዞን አካባቢ ጥበቃ ገለጸ። ችግሩን በመንግስት ደረጃ በሚሰሩ ስራዎች ብቻ መፍታት የሚቻል ባለመሆኑ የማህበረሰቡን የነቃ ተሳትፎ እንደሚጠይቅም ተገልጿል። ባልደረባችን ዮሐንስ ፍስሐ በጉዳዩ ዙሪያ ተከታዩን ይዘዋል። ታዳጊ አብዱል ጀሊል ግራይን ሰይድ የጭሮ ከተማ ነዋሪ ነው። የታታሪ ታዳጊ የሰርክ ተግባሩ በከተማዋ የተለያዩ አካባቢዎች የሚጣሉ የፕላስቲክ ውጤቶችን መልቀም ነው። መንገዶች ላይ የሚጣሉ የፕላስቲክ ውጤቶች ሀብት መሆናቸውን የተረዳው ታዳጊ ገንዘብም እያመነጨባቸው ይገኛል። ያው እንደምታዩት ነው፣ ሰው ፕላስቲክ ይጥላል፣ ሀይላንድ ይጥላል፣ የተለያዩ ነገሮችን ይጥላል። ሰባት ሰው ነን፣ ተደራጅተን ያው ለቅመን እያመጣን ከጠዋት ጀምሮ እየለቀምን አምጥተን እየሸጥ ነው። ከተማውን መቆሸሽ አይተን ነው እኛም መልቀም የጀመርነው። ፌስታሉንም የሀይላንዱንም እየለቀምን አምጥተን እየሸጥ ነው። ያው ይህን በማድረጋችን ገንዘብንም እያገኘን ነው፣ ከተማውም እያጸዳ ነው። በከተሞች ያሉ ስራ አጥ ወጣቶችም ምን ለስራ ከሚሉ ይህንን ቢሰሩ ከተሞቻቸውን ከብክለት እየታደጉ ራሳቸውንም መቀየር እንደሚችሉ ነው አብዱል ጀሊል የሚመክረው። አርአያ እንዲሆኑ ፈልጋለሁ። እንደኛ ብር እንዲያገኙ ራሳቸውን ሰርተው እንዲለወጡ ከተማም እንዲያጸዱ እንፈልጋለን። ወዲህ ደግሞ በጭሮ ከተማ እንደ አብዱል ጀሊል ያሉ በአተሌ ታዳጊዎችን ልፋት የሚያግዝ ሌላ ብልህ ወጣት አለ። ስሙም አብዱል በር ሙክታር ይባላል። ይህ ከሚዛን ቴፕ ዩኒቨርሲቲ በሜካኒካል ምህንድስና የተመረቀው ወጣት የፕላስቲክ ቆሻሻዎችን መልሶ መጠቀም የሚያስችል ማሽን በመስራት ከራሱ አልፎ ለብዙዎች የተረፈ መሆንም ችሏል። በቃ አካባቢያቸው ላይ ሳያቸው ብዙ ጊዜ እኛ ጋር ተጠቃሚ አለ። ይሄ ሃይላንድ ውሃ በጣም ስለሚጠቅም ሐረርጌ አካባቢ ፌስታልም ጀሪካንም ሁሉም ስላለ ማለት ነው። ይሄ ነገር ደግሞ እኔ ብር እንደሆነ አውቀዋለሁ። ብር እንደሆነ ስለማውቀው በቃ ይሄን ነገር ለምን ወደ ብር አለውጠውም ብዬ አሰብኩኝ። እንደ በእንዳለ እንዳለ የሚዞሩ ሰዎች እንዳለ ፌስታል ላይ ማለት ነው የሚሰበሰብ ፌስታል በኪሎ ምትቼ ገንዘብ እገዛቸዋለሁ። ይሄ ሁሉ እነሱ ራሱ ይቀይራል። አንደኛ አካባቢውን ትቀይረዋለ፣ አካባቢ ቦታ ላይ ይቀይራል፣ ንጹህ ይሆናል። ማንኛውም ፕላስቲክ እኛ ሪሳይክል እናደርገዋለን። እዚህ ሃይላንድ ፌስታልም ሁሉንም ወጣት አብዱል በር እንደ መብራት መቆራረጥ ያሉ ሌሎች መሰል ችግሮች የማይገድቡት ከሆነ በቀጣይ ብዙ ህልሞችና ውጥኖች እንዳሉትም ይናገራል። በቃ ሙራሉ ከመጣ አንደኛ ነው መፍጫ ገዛው። ራሴ መፍጫ ገዝቼ አሁን ይበላሻል፣ አሁን እንትን ይላል። ወይ እኔንም አታስቀይም ብዬ በሰፊ ነው የጀመርኩት። ከዛሬ 3 ከ6 ከ8 ወር በኋላ ነው ሲበላሽ ለምን ራሴ አልሰራውም ብዬ ማሽኑ ራሱ ሰራሁት። ያው ጭራሽ ሁለት ማሽን ሰርቼ 3 ማሽን ሰርቻለሁ። ያው ማጠቢያም ራሴ ሰርተናል፣ መክተፊያም ሰርተናል ራሳችን። ከዚህ ሁሉ አንጻር ማለት ነው ብቻ ብዙ ድካም ነበረው። አሁን ላይ ግን ማለት ነው ሰክሰሳማ መሆናችን አሁን እያሳየን ነው። በጣም አስቸገረኝ እሱ ነው። መብራት ከሌለ እንዴት እሰራለሁ? እና ሰፊ እሰራለሁ ብዬ አስባለሁ። የምዕራብ ሐረርጌ መቀመጫዋ የጭሮ ከተማን ከብክለት የጸዳች ለማድረግ ጅምር ስራዎች ይኑሩ እንጂ የበለጠ ውጤታማ ስራ ለመስራት ግን በቀጣይ ትልቅ ንቅናቄ ይጠበቃል። የሀገር አቀፍ ፕላስቲክ ፖሉሽን ቅነሳ እንቅስቃሴ እንደ ዞናችን ለ50 ሺህ ሰው ግንዛቤ ልንሰጥ አቅደን እየሄድንበት ነው። አሁንም በሌላ በኩል ሪሳይክል ለሚያደርጉ ኢንዱስትሪዎች አሉ። እነሱንም ጥቃቅን ኢንዱስትሪዎች በልማት ባንክ በኩል የመጣ ማሽን የመጣላቸው ሁለት ድርጅቶች አሉ። እዚህ ስራ አልጀመሩም፣ በትንሽ ጊዜ ውስጥ ስራ ይጀምራሉ። ይሄ ይቀንሳል ብለን እናስባለን። እንደ ቀልድ በየቦታው የምንጥላቸው የሃይላንድና ሌሎች የፕላስቲክ ውጤቶች ወደ ወንዞች እየገቡ በምታዩት መልኩ ወንዞች በከፍተኛ ሁኔታ እየተበከሉ ይገኛል። ይህንን ችግር ለመፍታት እንደ አብዱል ባርና አብዱል ጀሊል ያሉ ወጣቶች የሚሰሩት ስራ በቂ አይደለም። በማህበረሰብ ደረጃ ትልቅ ንቅናቄ የሚጠይቅ ነው። ይህንን ችግር በመረዳት መንግስት ለቀጣይ 6 ወራት የሚዘልቅ ከብክለት የጸዳ ሀገርን ለመፍጠር የሚያስችል ንቅናቄ ይፋ አድርጓል። ይህ ንቅናቄ ግቡን የሚመታ ከሆኑ መሰል እንደነዚህ አይነት ወንዞችን ከብክለት ለመታደግ አይነተኛ ሚና ይጫወታል ተብሎ ይጠበቃል። ለኢቲቪ ዘገባ ዮሐንስ ፍስሐ ከጭሮ። ባለፉት 10 ወራት ከ5.9 ሚሊዮን በላይ የሀገር ውስጥና የውጭ ሀገር ቱሪስቶች ደቡብ ኢትዮጵያ ክልልን ስለመጎብኘታቸው የክልሉ ባህልና ቱሪዝም ቢሮ አስታወቀ።
በክልሉ ያለውን ሰፊ የቱሪዝም አቅም በአግባቡ በመጠቀምም ዘርፉን ዋነኛ የኢኮኖሚ ምንጭ ለማድረግ እየተሰራ እንደሚገኝም ቢሮ ገልጧል። የደቡብ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ኃላፊ ፍሬህይወት ዱባለ ለኢትዮጵያ ቴሌቪዥን እንደተናገሩት ባለፉት 10 ወራት 5.9 ሚሊዮን ቱሪስቶች ክልሉን ጎብኝተዋል ብለዋል። ወደ 4.2 ሚሊዮን የሀገር ውስጥ ቱሪስቶች ክልሉን ጎብኝተዋል። ወደ 1.7 ሚሊዮን የውጭ ቱሪስቶች ክልሉን ለመጎብኘት ችለዋል። በዚህም ወደ 408 ሚሊዮን ብር የቢዝነስ ቱሪዝሙና እኛ ደግሞ ቀጥታ በካርኒ የምንሰበስባቸው ፓርኮችና ሌሎች ጋር ገቢ ማግኘት ይችላል። አብዛኛው ግን የቢዝነስ ቱሪዝምና ማህበረሰቡ ጋር በቱሪዝም እንቅስቃሴ የተሰማሩ አካላት ጋር የገባ ገቢ ነው ማለት ነው። በክልሉ ያለው ሰላም ታዲያ ለጎብኚዎች ፍሰት መጨመር አስተዋጽኦ ስለማድረጉም ገልጿል ኃላፊዋ። እንደ ሪፖርተራችን ሚካኤል ገዙ ዘገባ በበጀት አመቱ በክልሉ ያለውን የቱሪስት አቅም የማስተዋወቅና ቀድመው የተጀመሩ የቱሪስት መዳረሻ ልማቶችን ማጠናቀቅ በትኩረት የሚሰራባቸው ጉዳዮች ስለመሆናቸው ኃላፊው አመላክተዋል። በዚህ አመት ያሉትን የማስቀጠል ስራ ነው እየሰራን ያለ ነው። ከዚህ ቀደም በብሔራዊ ፓርኮች የተጀመሩ የመንገድ፣ የውሃ፣ የተነጣይ ጣቢያ የስካውት መኖሪያና የተነጣይ ጣቢያዎች ወይም ደግሞ አውትፖስት የምንላቸው በብሔራዊ ፓርክ አካባቢ ለጥበቃ አገልግሎት የሚውሉ ቢሮዎችን የመገንባት ስራ እየሰራ ነው የምንገኘው። የጀመርናቸውን እየጨረስን ነው የምንገኘው። ነገር ግን አሁን በ2017 ዓ.ም ይሄ የክልል ስራ ብቻ ስላይደለ ሁሉም ዞኖች በየአካባቢያቸው አንድ መዳረሻ ማልማት እንዲችሉ በራሳቸው አቅም አቅጣጫ ተቀምጧል። ይሄ እንግዲህ በእቅድ የሚመራ ስራ ነው። ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናገራችሁ። በሜክሲኮ ፕሬዚዳንታዊ ምርጫ ሴቷ እጩ ክላውዲያ ሼንባኡም አሸነፉ። ሼንባኡም ፕሬዝዳንታዊ ምርጫ በማሸነፍ የመጀመሪያዋ ሴት ሆነዋል። የሜክሲኮ ከተማም የቀድሞ ከንቲባ ፕሬዝዳንታዊን ምርጫ ያሸነፉት ከ58 በመቶ በላይ በሆነ ድምፅ ነው። የ61 ዓመቷ በአዙም ከተሰናባቹ ፕሬዝዳንት ከአንድሬስ ማኑኤል ሎፔዝ የሜክሲኮ መሪነትን በመጪው የፈረንጆቹ ጥቅምት አንድ ቀን ይረከባሉ ተብሎ ይጠበቃል። የምርጫ ድሉን ተከትሎ ደጋፊዎቻቸው በተለያዩ የሀገሪቱ አካባቢዎች ደስታቸውን እየገለጹ ናቸው ሲል የዘገቡት ቢቢሲና አጃንስ ፍራንስ ፕሬስ ናቸው። እነኚህ ናቸው የተወደዳችሁ ለአንድ ሰዓት ያልናቸው የቲቪ 57 ዜናዎቻችን። ምሽት 2 ሰዓት ላይ በአጀንዳ ዜናችን እና በሌሎች ተጨማሪ ዝርዝር ጉዳዮች እንገናኛለን። ከተመራረጡ የስፖርትና የቢዝነስ ዘገባዎች ጋር ትቆዩ ዘንድ ልጋብዛችሁ።